ከእነርሱም ጋር አብሮሳለ ከኢየሩሳሌም እንዳይወጡ አዘዛቸው ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ ቁጥር 8 ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ በኢየሩሳሌም በይሁዳ ሁሉ በሰማርያ አስተምሩን دار رس مسكرو جيتو نالاجو يهن نم كتنا قرب حالا ننسو يايو تكف كفا له دم نام كاينا جو سورا تقبل اچو رسوم النرسوم سيهدو ودى سماية قر بلو سي ملك تسال انهو نجا جلب سي لبسو بلت سوچ با تقبا اچو قومو لگمو ميگلی لا سوچ ہوئي ودى سماية ملك تاچو سلمن قوم اچو حال يهن نانتو ودى سماية وطاو يسوس ودى سماية سيهدن دايا جوت እንዲሁ ይመጣል አሏቸው አሜን አረ ኢየሱስ ጌታን አሜን ኢየሱስ ከሞት ከተነሳ በኋላ ለ40 ቀን በየቀኑ በየቀኑ 40 ቀን ሙሉ በብዙ ማስረጃ እዚህ መጽሐፍ ያልተጻፈ ብዙ ማስረጃ መነሳቱን አሳያቸው ይላል አይገርም ኢየሱስ ከሞት ሲነሳ ወደ ሰቀሉ ሰዎች አለ እና ተሰቀላችሁ ነበር ይሄው ንሳውን እኔ ቦን አስቦትስ እ ይገደልከኝ መስሎሃል ነበር ማለት ኢየሱስ ለነሳው ወደ ሮማን ወታደሮች አልሄደም ወደ ፈሪሳውያን አልሄደም ሲከተሉት ወደ ነበሩ ወደ 5000 አልሄደም ሁለት ጌቶች ነው ሄደው ጉዳይ ወደሚመለከታቸው ነው አሜን ራማሃቶላ ባላ ዛሬ ጉዳይ ወደሚመለከታቸው እዚያ ድራሽ ውስጥ አለው ሻላ ባጋዳላ ባጋላ ጉዳዩ ይመለከታል ብሎ ተቆናቻል ለአርባቀን ኢየሱስ ከሞት ከተነሳ በኋላ አሳ ወደሚያጠምዱበት ቦታ ሄደው እስቲ በጣም የሚበላ ምግብ ይብሏቸው የተጠበሰ አሳና ማር አብሯቸው በላል ይሄ ነገር በጣም አስደስቶኛ ነው ለምን ካላችሁ መንግስተ ሰማያት ስንሄድ ምግብ ሊኖር ይችላል የሚል ወሰሳ ያካለ ይበላ ምግብ የምትወዱ ይመስራች ኢየሱስ ከሞት ከተነሳ በኋላ ያው የተጠበሰ አሳና ማር በልቷል እዛ ምግብ የለም ብሎ የሚያስጠነቅቁ ሰዎች አይዟችሁ ሊኖር ይችላል አሜን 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 ግን ኢየሱስ ከሞት ሲነሳ በፊት በሚያቆት እውቀት እሱን ማወቅ አልተቻለ አሜን የኢማውስ መንገደኞች አብሮት ሙሉ ቀን ሄዶ አያቆትም ነበር ከሞት የተነሳውን ኢየሱስ የሚያቆት አይናቸው ተከፈቶ ብቻ ናቸው አይ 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 ሙሉ ቀን አብረው ሄደው የእግዚአብሔርን ቃል ከመዝሙራትና ከሕግ እያስተማራቸው ውስጣቸው እየተቃጠለ ኢየሱስን አላወቁ እቤታቸው ገብቶ ግን እንጀራን ቆርሶ ሲሰጣቸው አይናቸው በራን ኦ ጌታ ሆይ ዛሬ ቅዳሜ የልቦና አይኖቹ የሚበራለት ኢየሱስን እንደገና አንድ ሌላ የሚያቃ አንድ ሰዋል የመጀመሪያ የፍቅሬ ትክለ ልጆች እነሱና የመጨረሻ የመጨረሻ ወልሲ የመጨረሻ ምን አለ ወልሲ ኢየሱስ ላቀ ፈልጋለሁ ሚል ሰው የመዝሙር ይዘምር ለባሃታ ለባላ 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 ኢየሱስ ጌታ ለጌታ ክብር አጨብጭቡ በብዙ ማስረጃ ለሚፈልግ ሰው ቁስሉ ውስጥ ጣቱን እንዲከት እየፈቀደ በተዘጋ በር ውስጥ እየገባ ሰላም ለእናንተ ይሁን ይላል ሁሉም ወደ ሥራቸው ተመለሰው ነበር በየሥራ ቦታቸው ይሄደ እኔ ሕያው ነኝ ይላል ኢየሱስ ጌታ አሜን አሜን አሜን
ከዛ በኋላ ግን አሁን በቃ ብሎ አይናቸው ያየ ወደ ላይ ይወላጭ ከመሄዱ በፊት ይወላጭ ልክ እንደዚህ ሊያርክ ሲጀምር የተናገረው ነው ያሁኑ ቃል እናንተ ከጥቂት ቀን በኋላ በመንፈስ ቅዱስ ተጠመቃላችሁ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ተቀበላላችሁ በኢየሩሳሌም በይሁዳ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ የኢየሱስ የመጨረሻው የምድር ንግግሩ ይሄ ነው አገር ይሄንን የተናገረው ኢየሱስ ከዚህ ንግግር በኋላ ኢየሱስ የተናገረው ምንም ነገር የለም the last word of Jesus Christ አገር ከዛ በኋላ ወደ ደመና ውስጥ ገባ እንጂ ለጴጥሮስ ይወላጩ እንደዚህ ያሉ እርግጠኛ ነኝ ለሰዓታት ነው ዛይ ነበሩት ነጫጭ ልብስ የለበሱት ሰዎች የመጡት እነዚህ ሰዎች ወደ ቤታቸው እንደማይመለሱ አውቁ ነው መጡና ነካነካ አርገው ፒተር ምንድነው ወደ ላይ ተቆርበለ መጣበቀው ይሄ በዳመና ሲሄድ ያያቸው ኢየሱስ ላባጋታላባላላባራ አሁን እንደዚህ ወደ ላይ ይወጣው ኢየሱስ እንዲሁ በደመና ይመጣል እናንተ ግን አሁን ስራችሁ ይሄ አይደለም ሄዳችሁ ወንጌልን ተመሰክራላችሁ ቃል ተገብቶላችኋል አረ ዛሬ የሆነ ሰው አለ በጌታ በኢየሱስ የመንፈስ ቅዱስ ኃይ የሚመጣበት መንፈስ ቅዱስ ሲመጣብህ እንደ ከዚህ በፊቱ መቀጠል አትችልም አትችልም ብትፈልግ ራሱ አትችልም ብትፈልግ ራሱ አትችልም it's impossible የእግዚአብሔር ኃይል ከመጣብህ በኋላ የድሮ አይነት ሰው ሆነ ከቀጠልክ የመጣብህን መንፈስ መጥራጥር አለብህ ይቀይርሃል አፒታይትን ይቀይርሃል አስተያየትን ይቀይርሃል ሰው ያደርግሃል ባለ ሞገስ ያደርግሃል ከአፈር ያነሳሃል ስም እንዲኖርህ ያደርግሃል በዘር ማንዘር ውስጥ ለማንም ያልሆነ ነገር ባንተ መጀመር ይጀምራል ዛሬ የእግዚአብሔር መንፈስ በኔና በአንድ ሰው ላይ በኃይል ይመጣል የዛሬው ቀን ለማን እንደሆነ ልንገራችሁ ለሁላችሁ አይደለም ለሁላችሁ አይደለም የዛሬው ቀን በ2016 እንደ 2015 ህይወቴ እንዲቀጥል አልፈልግም ተራ ሆኜ መቀጠል አልፈልግም በምድር ላይ ታሪክ ጥፌ አልፋለሁ የእግዚአብሔር መንፈስ በኃይል በኔ ላይ ይመጣል የምትሉ እናንተ ዛሬ በኢየሱስ ስም ቀኑ የእናንተ ቁጭ በሉ ኢየሱስ ጌታ የአብን ተስፋ ጠብቁ the promise of the father ነው የሚለው እንግሊዝኛ እግዚአብሔር አብ የገባላችሁ ፕሮሚስ አለ እሱም ደግሞ የእውነት መንፈስ ይሆናል ስሙ አጽናኝ ይሆናል የሚያጽናና የሚያስተምር ወደ እውነት ሁሉ የሚመራ የደስታ ዘይት የተባለ ስም የህይወት ውሃ ወንዝ የተባለ እሱ በእናንተ ላይ በመጣ ጊዜ ኃይልን ተቀበላለህ የመስበክ ኃይል የመነገድ ኃይል የማገልገል ኃይል የመዘመር ኃይል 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 ዛሬ በኢየሱስም ተቀበላል ሾበጋ ደለባ ለዚህ ነው እግዚአብሔር ቃል በመንፈሴ እንጂ በኃይልና በብርታት የኃይልና የብርታታችሁ ዘመን ዛሬ በኢየሱስም ያበቃ አንዳንዶቻችን እኮ የሰው ልጅ ማድረግ የሚችለውን ሁሉ አድርገን ሞክረናል የምንችለው አቅማችን ከሚፈቅደው በላይ ብዙ ነገር አድርገን ምንም ነገር በህይወታችን ፈቀቅ አለል ያለን ሰዎች እኮ ይስተዋል እናንተ መስራች አለ ጸልያል አጸልያል ጾመሃል አንብበሃል ሞክረሃል ቆፍረሃል አንኳክተሃል እምቢ አለ አቤት ለእናንተ ነው የዛሬው ቀን ለእናንተ እንኳን እምቢ አለ እንኳን እምቢ አለ ኃይል ያደረገችልኝ ልትል ነው ዘመዶቼ ረዱኝ ልትል ነው ጉልበቴ ይሄን አደረገ ልትል ነው ከዛሬ ጀምሮ ግን የእግዚአብሔር መንፈስ የጥበብ መንፈስ የኃይል መንፈስ የሞገስ መንፈስ በኢየሱስ ስም አንተ ላይ መጣ።
ባካታላባ ቁጭ በሉና ከጎናችሁ ያለውን ሰው በደም ባርገኝ በሉት በደም ባርገኝ በሉት እነዚህ መታየ ለመጨረሻ ጊዜ ነው በ2016 ይሄንን ፊት የምታዩ የእግዚአብሔርን ክብር ያበራ ነው ያመናችሁ ይሆነባችሁ ያመናችሁ በኢየሱስ ስም ይሆነባችሁ ልዩነት የሚያመጣው ስብከት አይደለም ልዩነት የሚያመጣው ዝማሬ አይደለም ልዩነት የሚያመጣው ገንዘብ አይደለም የእግዚአብሔር መንፈስ የኃይል መንፈስ የክብር መንፈስ የሞገስ መንፈስ የክርስቶስ መንፈስ የእውነት መንፈስ በኢየሱስ ስም አንድ ሰው ላይ መጣ ሸባህቶላባ ሁተካታላባ ረመሃቲካቶ ከነጋም ይዘብ በልሳን ሚናገር ሰፈል ጀገደደደ ነው ራካታታታታ ኡ ንገሩት እስቲ የእውነት መንፈስ አቤት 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 አንተ ካለ ብልስ ኡ አንተ ካለ አንተ ካለ አጨብጭቡ ለጌታ ክብር ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ ሶስት አመት ተኩል ከኢየሱስ ጋር የነበረ ሰዎች አንዳንዶቹ በኋላ የተራመዱ ሰዎች ሙታንን ያስነሱ ሰዎች በዚህ መጽሐፍ ያልተጻፉ ብዙ ተአምራትን ከኢየሱስ ጋር ሆኖ ያዩ ሰዎች ከኢየሱስ አፍ ዳይሬክት የተማሩ ሰዎች ጌታ ኢየሱስ መንፈስ ቅዱስ መናንተ ላይ ካልመጣ በስተቀር እኔን ማገልገላችሁ ማለት ነው ሐዋርያትን ሐዋርያት ያደረገው የእግዚአብሔር መንፈስ አሜን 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 ሙሴ አይደለም ባህር የከፈለው መንፈስ ቅዱስ ከሰማይ መናን ያዘነበው መንፈስ ቅዱስ አሜን በሉ ባካችሁ ሳምሶን አይደለም ባንዳ ህያ መንጋጋ አንድ ሹን የመጣው መንፈስ ቅዱስ ነው ከዮሴፍ ጋር የነበረው መንፈስ ቅዱስ ህልም ሲፈታ ሲተረጉም የነበረው መንፈስ ቅዱስ ከዳንኤል ጋር የነበረው መንፈስ ቅዱስ አሜን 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 ራባሃታ ካታላ ባሁንዳ ከሐዋርያት ጋር የነበረው መንፈስ ቅዱስ በኢየሱስ ላይ የነበረው መንፈስ ቅዱስ ነው ኢየሱስን ከሙታን ያስነሳው መንፈስ ቅዱስ ሰማያት ውበትን ያገኙት በመንፈስ ቅዱስ ከማንምና ከምንም በላይ መንፈስ ቅዱስ ያስፈልጋል አሜን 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 የተፈጠረው በመንፈስ ቅዱስ በመንፈስ ፈጠርከኝ ይላል እግዚአብሔር ቃል መንፈስን ትልካል ይፈጠራሉ መንፈስ ቅዱስ የእግዚአብሔር ቃል የነበረው ኢየሱስ ወደ ማርያም ማህፀን ገብቶ ሥጋ ሆኖ የመጣው በመንፈስ ቅዱስ መንፈስ ቅዱስ ባንቺ ላይ ይመጣብሻ የልዑልም ኃይል ይጸልልልሻ አሜን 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 አሜን
ይሄ መንፈስ ቅዱስ ግን ደስ የሚለው በዘመነ መጨረሻ ውዳቂ በሆነ በኔና ባንተ የመጨረሻው ዘመን ስራ ሊሰራ ዛሬ ሲጄ አድራሽ ውስጥ መጥቷል። ያመነ ሰው ሁሉ በዚህ መንፈስ በኃይል ይሞል። ሹላ ባህታ ኢየሱስ ጌታ ነው። አጨብጭቦ ለጌታ ክብር። ለአገልግሎት ውጭ ሀገር ሄጄ አንድ እግዚአብሔር ነብይ እንደዚህ አለኝ፣ ብዙ ሰዎች ወደፊት የሚሆን ነገር እየጠበቁ ነው አለ። ዘመኑ ግን የመጠበቅ ዘመን አይደለም፣ ዘመኑ የመገለጥ ዘመን ነው። የምትጠብቁት ጊዜ የለም። አሁን እግዚአብሔር መንፈስ ፈቃደኛና ረሃብተኛ የሆነ ብዙ እውቀት የሌለውን ሰው ካልተዘጋጀ ብዙ እውቀት ካለው ሰው የበለጠ በዚህ ዘመን ይጠቀምበታል። እውቀትህን፣ ገንዘብህን፣ ችሎታህን፣ ማንነትህን እዛ ቁጭ አድርግና ይሄ እኔ አለው ላከኝ የምትል ከሆነ ዛሬ በእሳት ተለኩሰ በኢየሱስ ስም ነካርጉት። ከጎናችሁ ያለው ቻው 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 ቻው፣ እኔ ተዘጋጅቻለሁ። እግዚአብሔር ወደሚልከኝ ሁሉ በመንፈሱ ኃይል ተነድቼ ከዛሬ ጀምሮ እገለጣለሁ። ያመናችሁ ይሆንባችሁ። አቤት አቤት አቤት! መንፈስ ቅዱስ በእናንተ ላይ በወረደ ጊዜ በወረደ ጊዜ ኃይልን ትቀበላላችሁ። ፈሪ ሰው ፈሪ ሆኖ መቀጠል አይችልም። ከባድ ደመና መጥቷል ዛሬ፣ ከባድ ደመና መጥቷል ዛሬ። ላባላባላባላባላቦስ ለበለበለበለበለበለበስ ላባላባላባላባላባላባላባላባስ መጣ እኮ ጌታ። የፈለጋችሁ ኢየሱስ ኢየሱስ እስቲ ጉባኤ ድምፃችሁ ይሰማ። ሁሉም ይደርሳል። ሁሉም ለባህታ ለባ ሁሉም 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 ለባህቶ ለባላ ለባራ አጨብጭቡ ለጌታ ክብር። ሕያዋን የሆነው ዳግም የተወለድነው ከእግዚአብሔር መንፈስ ከውሃና ከመንፈስ ካልተወለዳችሁ የእግዚአብሔርን መንግሥት አታዩም ይላል። ለቤዛ ቀን የታተምንበት ማህተማችን ነው መንፈስ ቅዱስ። በሰማያት ርስት እንዳለን የርስታችን መያዣ መንፈስ ቅዱስ ነው። የእግዚአብሔር ልጆች መሆናችንን ከመንፈሳችን ጋር የሚመሰክርልን መንፈስ ቅዱስ ነው። መንፈስ ቅዱስ ኃይል አይደለም፣ ንፋስ አይደለም። መንፈስ ቅዱስ እርግብ አይደለም፣ ውሃ አይደለም። መንፈስ ቅዱስ እግዚአብሔር ነው። አሜን አሜን አሜን። እስቲ መንፈስ ቅዱስ እግዚአብሔር ነው በለው። ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ።
يوحنس بوحات مكون برنا نانتغن كتكيت كان بحالا بمنفس قدوس تتمك الله جوا The promise of the Father. Amen. إني بزان زمن بنور متوها سوچ سغنت لا يهونو سيصليو وطا وطا بل سايلي يقرال بلاچو عند كفر است بزان سغنت لا يهونو عندي تلب عندي طياقي عند نفس نبراچو يميطبقوت عند نجر ابي قنو التنغراچو بزين قن منفس قدوس يمطاباچو على التبال كتقيت قن بوحالا بቻ ነው ተባለች كوچ بلو يا اب تسوا وريتان ጥያቄያቸው አንድ አንድ ቀን በባለ 50 ዛሬ ባለ 50 ድንገት እንደሚነጥቅ ድምጽ ከሰማይ መጣ አያያያያያያያ የሆነ ሰው ቆለ ዛሬ ራማጋታ ለባለባ ተቀምጦ የነበሩበትን ቤት ሞላ በእያንዳንዱ ላይ የተከፋፈሉ ልሳኖች ተቀመጡባቸው አያያያያያያ እግዚአብሔር መስክሬ ነው ዛሬ ከሰማይ ሰዓት አንድ ሰው ላይ ሸበጋቶላ አራሜን በል በኢየሱስ ዓለምን የሚገለባብጡ ዛሬ ተቀበተን ሰማይና ምድርን የሚያናጉ ዛሬ በኢየሱስም ይቀባል የመጨረሻው ዘመን አገልግሎት ዛሬ ተለቅሶ ይነሳል ያ ሰው ነኝ ካልክ ጮህና በኢየሱስም ኢየሱስ ጌታ ዛሬ ሃይመት ዛሬ ሃይ ወለታ ሶስታመት ቤተክርስቲያኖች ይሄድኩኝ እግዚአብሔር ዓለም ላይ የሚዞሩ 50 ሰው አስነሳሉ ብሏል ካለ አንድ ሰው እዘልና ጌታ ወይ አንድ አግኝታል 49 ፈልግ ነው ማለት ጌታ መስከረ ይቆል እርግጠኛ ነበርኩ ነኝ ዓለም ላይ እንደምዞር እንግሊዘኛ ሳላቅ እርግጠኛ ነበርኩ ከስሜ በላይ እርግጠኛ ነበርኩ ዛሬ ደግሞ እርግጠኛ የሆንኩበት አንድ ነገር አለ እኔ ካገለገልኩት በላይ በብዙ ጥፍ የሚገለጡ ኃያላን እዚህ አደረሹ አ በኢየሱስ ስም ሰዓት ይዛለም ተዞራ ንገረው ከጎን ያለው ሰው በኢየሱስ ስም በሉት በመንፈስ ቅዱስ ኃይል ተሞልቼ በኢትዮጵያ ምድር ዓለምን የሚያንቀጠቅጥ ጸጋ ይገለጥብኛል በል هنبه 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 سلمنم تاغس بتبال تاغس شكره لو كبرو غن زارينو ميمطاب بقطرو ايمطام يزاري امتا متا بفصوم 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 قنو اهوننا زارينو بيسوس امين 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 اجوچنا سواني Jesus,
እስቲ ጉባኤ ብቻ የመቅደስ ደጅ የሚቀን ልብሳችሁ ይሰማ ኢየሱስ የመጨረሻ ኢየሱስ አንዴ መርቶ አንዴ ኢየሱስ ወሰራው ስለመረካ ኢየሱስ እናችሁ ጆርቻችን አሱና መንፈስ ቅዱስ በሏል የእግዚአብሔር መንፈስ የክርስቶስ መንፈስ የእውነት መንፈስ አሁን ፈልጋለሁ አሁን ተርቤሃለሁ አሁን ገብቶኛል ያላንተ ምንም ማድረግ አልችልም አሁን ሙላኝ አሁን ተቆጣጠረኝ አሁን ያዘኝ አሁን ተጠቀመብኝ ና መንፈስ ቅዱስ ጆታችሁና ሱና ነገሩት አንድ ጊዜ በህይወታችሁ ምን እንዲሰራ እንደምትፈልጉ ለአንድ ደቂቃ ነገሩት ባካችሁ ለመጨረሻ ጊዜ የግድ የግድ ጌታ ሆ ጌታ ሆይ እናመሰግናለን ክብር ለአንተ ይሁን አጀብ ጥሩ ለጌታ ተወለ ኡፍ አልፋት ቅዱስ ሻላባሃሎራ ሪበለለበለለ ቦስ ለበለለበለለ ቦስ ኢየሱስ ጌታ አጨብጭቡ ለጌታ ክብር ለጌታ ክብር ምዕራፍ 2 በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆኖ አብሮ ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምጽ መጣ ተቀምጦ የነበሩበትን ቤት ሁሉ ሞላው እንደ እሳትም የተከፋፈሉ ልሳኖች ታዩአቸው በእያንዳንዳቸውም ላይ ተቀመጡባቸው በሁሉም መንፈስ ቅዱስ ሞላባቸው መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመሩ ይኸውላችሁ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምጽ መጣ ብቻ ሳይሆን የሚለው ተቀምጦ የነበሩበትን ቤት ሞላው አሜን
ሆነ ኮ ይሆላችሁ አንዳንዴ ክብር ሲመጣ ኮ ይግርግዳ አይነት አለ ኒ በጅ ፓለትሬት ማታ ሞላው ወይ ኢየሱስ የዛሬ 2000 ዓመት ሰርቶ ለ2000 ዓመት ታሪክ እናወራለት የሞት አምላክ አይደለም ዛሬ ከዛሬ 2000 ዓመት በላይ የመጨረሻው ክብር በኢየሱስም ይገለጣል ያኔ ቤተክርስቲያን ልትወለድ ነው ብዙ ሰዎች የሚያምኑት አለ ብዙ ቴዎሎጂያን አለ በዛን ጊዜ እግዚአብሔር ይሰራል ልክ ነው መንፈስ ቅዱስ በዛን ጊዜ ወርዷል ብዙ ተአምራትን አድርጓል በዚህ ዘመን ግን ሲዝ አድርጓል ብሎ የሚያምኑ ሰዎች አሉ ሰዎቹ ናቸው ሲዝ ያደርጉት መንፈስ ቅዱስ ከመጀመሪያው ዘመን የበለጠ በዚህ በእኛ በመጨረሻው ዘመን በኃይል ይገል አሜን ሚላን ዘይለም አሜን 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 በዚህ ዘመን ፈውስ የለም በዚህ ዘመን ትንቢት የለም በዚህ ዘመን አጋነት ማስወጣት የለም በዚህ ዘመን ድቅና ተአምራት የለም ብሎ የሚያምኑ ሰዎች ከመንፈስ ቅዱስ ጋር ህብረት የሌላቸው ሰዎች ናቸው አሜን አትልም ወይ ላባካታ ላባላላ አሜን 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 ከዛሬ ጀምሮ ባንተ ላይ የሚገለጠው ትንቢት እየተናገርኩ ነው ከዛሬ ጀምሮ ባንቺ ላይ የሚገለጠው ከዚህ በፊት በሌላ ሰው ላይ ሆኖ የማያውቅ የመጨረሻው ዘመን ክብር ዘማሪዎች ቆሞ ሲዘምሩ መዝሙራቸውን ገና እንደጀመሩ ሰው ሁሉ በእግዚአብሔር ክብር ውስጥ መውደቅ ጀመረ ሰባኪው ስብከቱን ትቶ ራሱ ወድቆ ለእግዚአብሔር ክብር መስገድ ጀመረ አንተ የገባበት ሁሉ ደመና በኢየሱስ ስም አብሬ ንገሩት ከጎናችሁ ያለው እኔ በቆምኩበት ሁሉ በሉ ደመና አብሮኝ ይቆማል ያላመናችሁ አዝናለሁ ያመናችሁ ግን ይሆንባችኋል 2016 የእግዚአብሔር የክብሩ የደመና አመታችን አጨብጭቡና ቁጭ በሉ የዛሬ ዳዊት አቤት አቤት ፊልሙን ብታዩ እንዴት እንደም ፊልሙ ላይ ግን ፓንት አርጓል የሆነ ጨርቅ ነገር አርጓል መጽሐፉ ላይ ግን ደስው አይደለም በራቆ እንደተወለደ ሰው እስኪ ነቀው ሜልኮል እስከምት ነቀው እኔ ያለ የምን ልብስ አሜን የምን ዙፋን አሜን የምን ክብር የተማቀው ከበጎች ጋር ነበር እንዴ ሞለው ይሄ ክብር ሲመጣ ክብር የሚገባው እሱ ብቻ አሜን ላባጋታ ላባላላ የሆኑ ሰዎች አሉ በሄዱበት ቦታ ሁሉ ራሳቸውን ዝቅ አርገው እሱን ከፍ የሚያደርጉ እኔ ነኝ ያለ ጮክ ብሎ አሜን ይባል ይሄን ብቻ ተናግሬ ጨርሳለሁ ከባድ ደመና አለ ዛሬ ለባዶራ ሊከንተለቦ ሊከተለቦ ለለቦ ነገሩት ከጎናችሁ ያለው ኢትዮጵያ የምትጠብቀው ሰው ሌላ ሰው መስሎ ሊሆን ይችላል እኔ ራሴ ነኝ ባል አይ አላመናችሁ አላመናችሁ ካመናችሁ ሌላኛው ጎን ላይ ያለውን ሰው በደንብ አርገኝ አፍሪካ የምትጠብቀው ሌላ ሰው እንዳይመስልህ እኔ ራሴ ነኝ ከጥቂት ጊዜ በኋላ በዓለም ሚዲያዎች ሁሉ በኔ የተገለጠውን የእግዚአብሔርን ክብር ተሰማል ሰዎች የሚሉህን አትስማ በፍጹም እሱን አይደለህም ሁኔታ የሚልህን አትስማ በፍጹም እሱን አይደለህም አንተ ራስህ የምትለውን አትስማ በፍጹም እሱን አይደለህም የእግዚአብሔር ቃል እንደዚህ ይልሃል በመጨረሻው ዘመን ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ ራእይ ያያሉ Jesus geht ha Shabagadona Ra Diketetetetu Kazi bwala church us tare le menfalgo baye mangedu baye medao baye hotelo baye asfalto agana toch Yeah.
ከዛ ምዕራፍ 3 ላይ ምዕራፍ 3 ላይ እንደተለመደው ጴጥሮስ እና ዮሐንስ ሁሉ ግዜ እንደሚያደርጉ ሁሉ ግዜ በጸሎት ግዜ በ9 ሰዓት 9 ሰዓት የሚለው ልክ እንደኛ ሀገር 9 ሰዓት ማለት ነው ወደ መቅደስ ይወጡ ነበር ወደ መቅደስ ከሚገቡት ምጽዋት ለምንዘን ሰዎች ተሸክመው መልካን በሚሏት መቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማህፀን ጀምሮ አንካሳ የሆነ አንድ ሰው ነበር ከእናቱ ማህፀን ጀምሮ እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋት ለመናቸው ስለ ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ አይገርም ጴጥሮስም ከዮሐንስ ጋር ትኩር ብሎ ለሁለት ነው ያዩት ወደኛ ተመልከታለ አሜን በጣም ደስ ይለኛል አለ ከዚህ በኋላ እንደዚህ የሚሉ ሰዎች አሉ አንዴ እኝስ አይታይ ከዚህ በኋላ ኖርማል አትሆንም ሻላባላባራ ለብዙ አመታት በዛ ቤት ላይ በዛ መቅደስ ሄዱኮ ይሄን ብለውና አንዴ ወደዚህ አሉት እሱም አንድ ነገር ከነሱ እንዲቀበል ሲጠብቅ ወደ እርሱ ተመለከተ እሺ መልሰቱ ይብዛል ወጪ ዘይቱ ጴጥሮስ ግን ብርና ወርቅ የለም ገንዘብ የለም ካሽ የለም ዶላር የለም እና ሌላ ነገር ግን አለኝ ራካታ ለባህዶ ምዕራፍ 2 ላይ ተቀበልኩት ግን አለኝ የምሰጥ ነገር አለ አረ አሜን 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 ይሄ ጄነሬሽን ከዛሬ ጀምሮ ይነሳ ሐሻካታ ረማን የሆነ እርዳታ እየተሰጠ ሰልፊ የሚነሳ እሱን አረ ለምለው ነው ብርና ወርቅ የለኝም ችግርን ከመንጩ ፈታለሁ በናዝሬቱ በኢየሱስ ተነሳና አሚገርማቹ ይሄ ሰው እድሜው 40 አመት ይበልጥ ነበር ከእናቱ ማህፀን ጀምሮ ነው ማስበው አጥንቶቹ ራሱ ይሄን በቀኝ እጁ ብርና ወርቅ የለኝም ይሄንን ያለኝ ግን እሰጣለሁ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለሳለሁ በቀኝ እጁ ይዞ አስነሳው በዚያን ጊዜም እግሩና ቁርጭምጭሜቱ ጸና ወደ ላይም ዘሎ ቆመ ሻላጋታላባ አረ አሜን አሜን ተራምዶ የማያቅ እግር እንዳሰግድ እንደቀደመው ማለት ማንኛውም ሽባ የሆነባችሁ ነገር ቢዝነስ ሊሆን ይችላል ትዳር ሊሆን ይችላል አገልግሎት ሊሆን ይችላል ዘመናት ያስቆጠረ ነገር በናዝሬቱ በኢየሱስ ተነሳና ተመላለስ የሆኑ ሰዎች አገልግሎታቸው ሲተረተረ ያለው ረከታታታታ ወደ ዓለም ዳርቻ ትር አሜን በል በኢየሱስ ያገልግሎት አድማሳቸው የሆነብኝ ነው መነግርባከ ታሪክ ሰምቼ አይደለም መነግረ እግዚአብሔር ተርትሮልኝ አይቼ ነው የሆኑ ሰዎች አገልግሎት ሸከታታታታ ትር ቁጭ በሉ ኢየሱስ ጌታ ካታላባን ከዚህ በኋላ አንዳንድ ሰዎች እገሌ እኮ እዚህ ሰፈር ኖሯል የሚባለው ባንተ ምክንያት ሻላባላላባላ እሱ የነደው መኪና ነው ለቀመጥበት ይባላል አላመንከም አይደል ለከተለበለለበ በደንብ አርገኝ በሉት ከጥቂት ጊዜ በኋላ
بورفا بس عافية بكل متاغنية تبيتي مسألة لرلي فاكت عندو تشاجو كذي بحالة يا هاجر نغستات بقت ارونو ما يغنيواچ منيوتين ادل مناغرو اغزابير يتناغرني نو مناغرو بايتوبيا مدر يكبر توريزم يهونال اوروبلانوچ لاي يكبر توريزم تبلو تصفو ود ايتوبيا مدر انچ لاي يتغلطو لمايت بييسوس سم يمطالو يسوس جيتا اجمت بقول لك جيتا ኢየሱስም ጴጥሮስ ያዕቆብና ዮሐንስን ብቻቸውን ይዞ ወደ ተራራ ይዟቸው ወጣ ይላል። እኔ ኢየሱስ ወጣ ሳነብ ጴጥሮስ ያዕቆብ ዮሐንስን ቆሙ ብቻ ነው ያ ቦታ ደስ ብሎኝ ማለት ከነሱ ውስጥ ቆሙ። አስቡት 12 አሉ 5000 አሉ 6000 አሉ በጣም ብዙ አሉ። ከሶስቱ ብቻ ጴጥሮስ ያዕቆብ ዮሐንስ ፈረጠሩ። እኔ ያስል ቆጭ ባለ እናንተ ሶስታችሁ ፈርዳችሁ ዛሬ እንደዛ የሚባሉ ሰዎች አሉ። አሜን። ስለ ሁሉ አይደለም እናገረው። አሜን በል በኢየሱስ። ለብቻቸው ይዟቸው ከመሄዱ በፊት ስለ ኢየሱስ እውቀት አላቸው። ኢየሱስ ማን ነው? የሞተ የሚያስነሳ ዕውር የሚያበራ ሁለታ 5000 አራሜን በል በጌታ በኢየሱስ። ሶስቱ ነው ስራቸውና ተራራ ላይ እርግጠኛው ይልከራቸው ተራራ ሲወጡ አንድ አይነት ድካም ይረከባቸው። ኢየሱስ ጋር ያደረገው በረባሶ ልብሱ ምን ከነሱ ለምን ማይለይ ተራራ ላይ ወጥተው እንደተለመደው ኢየሱስ ከሐዋርያት ጋር ጸልዩ ያለ ሙስሊ ጸልዩ አብረን ስትችል እጅ ተያዙን ትከሻ ለትከሻ ሻማ ምናምን ብሎ አቀየ። ኢየሱስ ሃሌሉያ ራቅ ብሎ መጸለይ ሲጀምር በፊታቸው ተለወጠ ይላል። የሚያቁት ኢየሱስ አያቁትም። አረ አሜን አሜን አሜን። አረ አሜን በሉ ግዴላችሁ። ፊቱም እንደ ፀሐይ በራ ይላል። የኢየሱስ ፊት እንደ ፀሐይ ሊትራሊ ከፊቱ ውስጥ የፀሐይ ብርሃን ሲወጣ አስቡት። እነ ጴጥሮስ ፈሩ ይላል። እኔም በሆነ ፈራል ፀሐይ ከሰው ፊት ውስጥ ፀሐይ ሊበራ። አሜን። ልብሱም በመድር ላይ ማንም አጣቢ ቢያጥበው ነጭ በማይሆን ደረጃ ልብሱ አበራ አንጸባረቀ ይላል። ልብሱ የእግዚአብሔር ክብር ሲመጣ ልብሱ ሁሉ አፌክት ያደርጋል። አረ አሜን በል አሜን በል። ደመና መጥቶ በመካከላቸው ገባ ይላል። ኤልያስና ሙሴ ታዩዋቸው ይላል። ጴጥሮስ እንደዚህ አለ ጌታይ ሶስት ዳስ እንስራዚ እኛ አንፈልግም። ለሙሴ ላንተ ለኤልያስ አንድ ዳስ ነው ራስ ይሰራሉ እንጨት ወር ጨምጥቶ ግን ከዚህ ደመና አንዱ ራስ ይላል። ጴጥሮስ ደስ የሚል ሰው ከዛ ከሰማይ ድምጽ መጣ ከኢየሱስ ብቻ በቀር ኤልያስና ሙሴ ሄዱ። ልንገራቸው አንድ ነገር ከዚህ በኋላ የኤልያስና የሙሴ የነቢያትና የሕግ ዘመን አብቅቷል። ዘመኑ የኢየሱስ ብቻ ነው። እግዚአብሔር እንደዚህ አለ የሞደው ልጄ በሱ ደስ የሚለኝ እሱ ነው እሱን ስሙታል። አሜን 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 አሜን። የሆነ ሰው ዛሬ የጌታ ፊት እንደ መስታወት የሚያብረቀርቅ አንድ ሰው አለ። አሜን በሉ። ሁለተኛ ቆሮንቶስ 3:18 እኛም ሁላችን በሉ በመጋረጃ በማይከደን ፊት የሚለውን እንዳትረሱ። በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት ያብለጨለጨ
መንፈስ ከመሆን ጌታ እንደሚደረግ ያን መልክ የቱን መልክ የትኛው ነው ያ መልክ የትኛው የኢየሱስ መልክ ያበራውን እሱን መልክ እስክንመስል መንፈስ ከመሆን ጌታ እንደሚደረግ ከክብር ወደ ሌላ ክብር እሱ ነው ሜታሞርፎሲስ ከክብር ወደ ክብር ለወጣለው ማለት ኮንዶሚኒየም ሲወጣልን አይደለም የአሜሪካ ቪዛ ሲመጣልን አይደለም የሆነ መኪና ሲገዛ አይደለም የልጁን ወደ መልክ ወደ ማምሰር በመንፈስ ቅዱስ ማደግ ሲጀምር ነው የሆነ ሰው አለ ዛሬ የእግዚአብሔር ክብር በኃይል የሚመጣበት ይወላችሁ እኔ እንዴው መጽሐፍ ቅዱስ አትመኩ አይደለም መጽሐፍ ቅዱስ ተመኩ ነው የሚለው ባይዘው መጽሐፍ ቅዱስ አትመኩ አይደለም የሚመካ ይመካ ነው አይመካ ነው ታዲያ የሚለው ተመኩ እኮ ነው የሚለው ትምክት እግዚአብሔር ይፈልጋል ግን ትምክታችን በእኛና በራሳችን ሳይሆን በሱ ላይ እንዲሆን ነው የሚፈልገው ጻድቅ በጽድቁ አይመካ ሃያል በኃይሉ አይመካ ባለጠጋ በሀብቱ አይመካ ነገር ግን የሚመካ ምረትንና ፍርድን ጽድቅንም በመድር ላይ የማደርግ እኔ እግዚአብሔር መሆኔን በማውቁና በማስተዋሉ በዚህ መካይላ ሰዎች የእግዚአብሔር ክብር እንደተገለጠብ ካዩ በኋላ በምንም ተአምር አንተን መልቀቅ አይፈልጉ ደጋግሞ አንተን ማግኘት ይፈልጋሉ ነፍሳቸው ውስጥ የእግዚአብሔር ክብር ዕውቀት አለ የእግዚአብሔር መንፈስ ሲኖር ማግኔት ነው የምትሆነው አሜን ኢየሱስ ጋብዙኝ ብላ አትዘምር አሜን አትሰብክም አሜን አታገለግልም አሜን አትሄድም አሜን ትፈልጋለህ አሜን የሆኑ ሰዎች አሉ ሰዎች ሲያዩ ከዚህ በኋላ ኢየሱስን ያዩታል አንተ ስትዘምር ቆመ ዘማሪው ሻላባ ጋታላባ ኢየሱስ ባንተ ውስጥ ያልፋል አሜን ባንተ ዝማሬ ውስጥ በቀላሉ ልፍ ያለ ሰው ነካ ላባ ጋታላባ ሰባኪዎች እኔ የምስራች ልንገራችሁ ገና ዘፍጥረት ምዕራፍ 1 ብለ ስትናገር ሰዎች ሁሉ በእግዚአብሔር ክብር ይወድቃሉ ምኞቴን አይደለም እናገረው የኢየሱስን መልክ በ2016 ላይ ተገልጣለ ነገሩት ከጎናችሁ የኢየሱስን መልክ በለ በ2016 ታበራለ መንፈስ ቅዱስ በኃይል ይገለጥብሃል ሁለተኛ ቆሮንቶስ 4:6 በቃችን ብቻ ነው ካሉ ሁላችንም እናንብበው በክርስቶስ ፊት በሉ የክብሩን ዕውቀት ብርሃን እንዲሰጥ ተመልከቱ አሁን እንግዲህ ይሄ በክርስቶስ ፊት ላይ ነው በክርስቶስ ፊት ላይ ነው ነገሩ ያለው በክርስቶስ ፊት ላይ ነው የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ደግሞ ብርሃን ይብራ ያለው እግዚአብሔር ነው 2016 የኢየሱስ ፊት ላይ የበራው ብርሃን ልብ ውስጥ በፊት በኩል ደግሞ ወደ ሰዎች አልገባ የሚያይ ሁሉ የሚጨብጥ ሁሉ ሰማይን ይጨብጣል ኢየሩሳሌም ሰንሄድ በዛ ቀረቃም ጻይ ይለናል ወናት ነው አሜን በሮቹንም አይዘጉ አሜን ሁሉ ለዚህ ብርሃን አለ ብርሃኑ ግን የበጉ ፊት ነው ሃያ ላካታላባ ጋታላባ ያንን ፊት እንደመስታወት ለማብራት እዚህ ምድር ላይ በመንፈስ ቅዱስ ኃይል ተጠርታል አልገባንም የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ደግሞ ብርሃን ይብራ ያለው እግዚአብሔር አሜን ይሄኛው ብርሃን ኢሉሚኔሽን ነው ይሄኛው ብርሃን በክርስቶስ ፊት ላይ ያለ የእግዚአብሔር ዕውቀት በጠቅላላ የተገለጠበት ነው አሜን መንፈስ ቅዱስ ሕይወታችንን እየተቆጣጠረ ሲመጣ ኢየሱስን እያበራን እንሄዳለን ማለት ነው ባለፈው እዚህ ዶክተር ሮንዲ ሃዋርድ ብራውን ነበር እዚህ አይታችኋል መጨረሻው ቀን ሲያገለግል ቆጠብ ያደረገ ነበር ቅባቱን የሚለቀውና ምን አይነት ሰው ነው እኛ አንድ ኮንፈረንስ አድርገን እስካሁን እያመሰገን ነው እሱ አሁን ኬንያ ማላዊ ሳውዝ አፍሪካ ወደ 6ኛ ቦታ ላይ ያገለግሉ በ60 ምናምን አመታችን
እሳቸው በ60 ምናምን አመታቸው እንደ 20 አመት ይስማቸዋል። አንዳንዱ እዚ በ20 አመቱ እንደ 60 ምናምን ይስማዋል። ሚደክመዋል በ20 አመቱ ካልጋለ መነሰ ምና ቸርች ውስጥ ቁጭ ብሎ ረጅም ሰዓት ማምለክ ሚደክመው ቆአለ። በ18 አመቱ ሚደክመዋል። የእግዚአብሔር ክብር ሲሞላብ ግን ሻካቶላ አጥንቱ ውስጥ የሆነ ኢነርጂ ገባባ። በ80 አመት እንደ 20 ይስማሃል። ያለመለመ ሃል ኢየሱስ ጌታ። ዛሬ የሚያለመለም ዘይት አንድ ሰው ላይ በኢየሱስ ስም። ስለዚህ ተከሻ ለተከሻ ተያዙ እንደ ተቀመጣችሁ። አዎ ኢንሻአላ ባላ ባላ ባያ ባባ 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 bala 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 የተናገርከን ቅባት በኃይል እየጨመረ ይጣም ጌታ። Tolaba Haili yemata no gnoche Makani de tehazen belsanochachin tsalyalana dereka መጣ ኮ ጌታ መጣ አንቺ ላይ መጣ ጌታ መጣ ጌታ አንተ ላይ መጣ ኢየሱስ ኢየሱስ ወናይ ሻባ ሀዳና ጌታ ሆይ ፈልግሃለሁ ብሎ ሲባካቸው የምር ይፈልጋችሁ ሰዎች
ኢየሱስን የፈለጋችሁ እፈ ረባህ ተከታለባ ሲባህ ተከታለባ ላላ እንደ ተያዛችሁ አንድ ደቂቃ በልሳኖቻችሁ የማይቋረጥ ልሳን እንደ ኤሌክትሪክ ኃይል بوست اچو بهاي ليلف ربها تا كاتا لا باكا تا لا بالا لا بالا لا بالا لا بالا يراباچو يراباچو ربها تا كاتا لا بالا لا بالا يراباچو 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 يسوع بحيل متو بشالته و دغنا ينافقاتو نغروت ستي عندي አካቹ ይሄ ቅባት አይለፋችሁ አይለፋችሁ ግድ የላችሁ ብቻ እንደ ተከሻ ለተከሻ እንደ ተያዛችሁ ባባባባባባባ ይለፍ በኔላ ይለፍ በኔላ ይለፍ እናንተ ተጠማችሁ እናንተ ተራባችሁ ይሄን የህይወት ውሃ አሁን ጠጡ እየዘመራችሁ ጠጡ አዲስ ቅባት ለጋ ቅባት ፍሬሽ ቅባት የሚያለመልም ቅባት ربحتوتا ليكتتتتتتورا ربحتتتتت يا اغزابير اسات اهون بلسان بمتناغروت لاي كبار قبات اهون اني متا ازيشالو اسات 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 تناغري اهتي تناغر وندمي
አሁን የእሳት ጊዜ ነው። አሁን የክብር ጊዜ ነው። ረደለለለለለለለው ራታታታታታታታው ረከታታታታታታው ላባባባባባባው ወንዶች፣ ሴቶች፣ ወጣቶች፣ እናቶች፣ አባቶች፣ ልጆች የተጠማችሁ ሁሉ እሰት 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 ለክብር ከሻለ ተከሻ እንደተያዛችሁ ኦቨርፍሎ ላይም ያላችሁ እግዚአብሔር መስክሬ ነው። ድንገት የሚነጥቅ አውሎ ነፋስ ይመጣላው። ከባድ ሰዓት ይመጣላው። ወንዶች ላይ ይመጣላው። ሴቶች ላይ ይመጣላው። ልሳን ተናገር የማያቋርጥ እሳት እሳት ሻካታላባዲያ እሳት ረባህቶ ከታላ ባህቶ እሳት መጣ እኮ እሳት እሳት መጣ። ደመናው መጣ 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 ዝከታለ ባህቶራ ማሽ ሪከታታለ ባህቶራ ጌታ ሆይ በሉ ከኔ በኋላ ጌታ ሆይ መንፈስህን አሁን ሙላህ እንደገና ሙላህ ለጋውን ዘይት ሙላይ ጌታ ሆይ ሌላ ጥያቄ ሆነ የለኝም ሳት ባርከኝ ግን ሳት ሙላይ ግን አለቅህም አሁን ሙላይ አሁን ሙላይ አሁን ሙላይ ተነግሮም በልሳኖቻችሁ ላይ መጣ ከባት ከባድ ከባድ መጣ ከባድ ሳት መጣ ከባድ ሳት መጣ የማያቋርጥ ሰዓት መጣ። ሩኮቶቶቶቶቶቶቶ ዝከተተተተተተተ እግዚአብሔር መስከረ ነው። መንፈስ ቅዱስን የምታቆ እናንተ ተራባችሁ አሁን መጣ በላያችሁ ላይ አሁን መጣ በላያችሁ ላይ ቼ ሄ ላታታታታታታሞ ረካታታታታታታሞ እሳት እሳት የመጨረሻው ዘመን እሳት እሳት የክብር እሳት የወንጌል እሳት የአምልኮ እሳት መጣ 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 ኢየሱስ ጌታ ተከሻለ ተከሻለ ተያዛችሁ ለመጨረሻ ቁጭ ባሉ ሲከተላ
جيتا هاي بلو اني لكن منفس انسات لكن ساعت اللقوس لكن اني هيد الله راسي نسات حال زمني نسات حال ساعت بچاستي قبات بچاستي يالا ساعت عالچلم يالا قبات عالچلم بيتو سمتا متا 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 mata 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 zare zi adirash metachu egziaber mesekere no yelakachu yesemaya malak egziaber no gudday silallachu yalalleqe business egziaber kenanta silallo የመጨረሽ አጀንዳ በእናንተ ላይ ስላለው እሳቱ ሊለኩሳችሁ ጠራችሁ እሳት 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 ፓካቶራ ዲከንቴለቦ لما هاتي كتاتا جيكتالا بكتالا ريكا تالا بهدو جيكتالا بكتالا بلالا راكا تاتا بورا لبكتالا بكتو روكو تو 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 ت